አንዴ ቆም እስቲ አ እንዴት ነህ ልጅ እንዴት ነህ ልጅ አለ የሰው ጉዳይ እየሰማክ ነው እየሰማው ነው ከምን ተፈወስኩ አለች ከካንሰር ነው የምትለው አ ነብይ ግሩሚ ወይ ሲድብሱ ከፈርነ ኩላርቱን ያዘለት ዋጋ የለም አሉ አይደለም እ አሉ አይደለም አ ግሩሚ እሄ ሰው ይታያል አንዴ ቆም አንተ ራስህ እንዴት ነህ ተበዝገ አይዞ ወንድሜ ካንሰር ቆም ያንቺ ነህ ሰላም በይ ቶሎ በይ የማህፀን ካንሰር የምትፈወሰው በኋላ መሰለህ እንዴ ኢየሱስ ደስ ያለው ለጌታ ክብር እስቲ በጌታ ፍ ያለቀ መጥፎ የአንጀት አንጀትም ላይ ማጽነሽ ላይ እኩል የመጣው ሐኪሞች ሳርጀሪ ከባድ ነው ያለው አዋጅ እኔ ነው የማየው ነገ አይደለም አሁን ነው የምትፈወሽው ደስ ያለው ልታ ጭንጨባ ለጌታ ለጌታ Hallelujah. አንተ ጭንቀት ካንሰር አለብህ። ጭንቀት ካንሰር አለብህ። አለብህ አይደል? ናጠጋበል። Yes, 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 yes. ክብር ለጌታ ይሁን። Hallelujah. የማጸን ካንሰር 1 2 3 ስለኡነት መግላ ያለው ደማ ያለው መግላ ያለው ደማ ያለው መግላ ያለው ደማ ያለው ስትራቹ ያለው መግል ደም መግል ደም መግል ደም ከዚች ማይክሮ ሰከንድ ጀምሮ አይደገምም ክብር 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 ለጌታ ለጌታ አመት ከሶስት ወር አመት ከሶስት ወር የቆየ ካንሰር የማጸን ካንሰር 1 ሁለት ሶስት ቁማይ ለጌታ ክብር ያመጣ ለጌታ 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 ህይወቴ ኑሮዬ ሁሉ ምድረበዳ ነበር አዲስ አበባ ጎፋን የመጣው እና ምንም በሌለበት ምድረበዳ ውስጥ ቃል አወጣህልኝ ምን ትፈልጋለህ ስትለኝ ቤትና ሞተር አልኩኝ አለ በዛን ጊዜ የኔ የውቀ ደረጃችን ነበረች የሚገርመው እግዚአብሔር የሚገርም ቤት ሰጠኝ ቤት ብቻም አይደለም ሞተር ሰጥቶኛል ያኔ ጥያቄን አሳስቻለሁ መኪና ማለት ነበረብኝ ያለ ነው ለመኪና የግራ አይኔ ሆስፒታል ሄጄ ስታይ አይንሽ ፈሷል አያይም አሉኝ አንተ ጋር መጣሁኝ አንተ እንደዚህ ያልከኝ ያ ያላልከኝ እግዚአብሔር ይመስገን ዶክተሮች ፈሷል አያይም ያሉት አይን አሁን ማየት ጀምሯል ያለች ነው አረ ለጌታ ክብር ሲደስ ያለው ሰው ያለች ያለችው ከሆነ ነገር ከጉንፋን ተፈወስኩኝ አይደለም የማያይ አይን አየ ያለች ነው ከዚህ በላይ ታምራት የለም ካልቀለለባችሁ ቆማችሁ ለጌታ ልልታ ጭብጨባ ታመጣላችሁ Hallelujah አንደ ቁጭ ወለሴ እኔ ምልሽ አይንሽ አያዩ ነበር አው ከዛ ተጸለየልሽ አው ያ ያልተባረሽ አው አሁን ማየ ጀምረሻል ኦቶና ሲሄድ አይንሽ ብለንም በመዳንትም አይዳንም በጣብታም አይሰጥም አይን ብለንሽ ፈሷል አሉ ደሞ ሳይንስ በጣም አሞይ ነበር አንድ አመት ሙሉ አሞይ ነበር ከዛ እጄ ሁሉ አይደርስም ነበር በብላ ነው ማቆ በጣም ያመኛል እንደ ትሪራመዳ በዚህ ጀርባይና እንደሞ በዚህ ልቤ ላይ እንደ ትል ይራመዳል
አግን ቢሰድ በሽታ የለም ምንም ባንቺ በሽታ አይታይም አሉ። እኔ ደሞ ወደ ቤት መጥቼ ጌታ የኔ በሽታ ለምንም አይታይም ለምን አክሙም አይታይም ምን ይሻለኛል ያለቀስኩት። አንድ ቀን ዝጭጭልጭ መጣ መጥቼ እንዳውኑ አነሳኝ ተፈውሰሻል አይኔ አሁን ማየት ጀመረ ይሄን ሳይሉስም ጠፋ። ጌታ ናመስግኑላት እስቲ ከሾኔ ነው ህይወት ባላለው አብዛኛዎቹ የዛን ቀን የነበራችሁ ሰዎች ታቃላችሁ። ጌስታውስ ነበር መጀመሪያ የገባውበት ቀን በማላቃቸው ሰው ነበር ያንገት ወርቅ አውልቄ ሰጣዋቸው። በምን እንዳያዙኝ በርግጥ በሰዓቱ አላቀም የጄን ቀለበት ስልክ ከአካውንት እጄ ስንብራለሽ ብለው ሁሉ ጠይቀው 60 ሺህ ብር አለኝ ስል ብሩንም አውጥቼ ከሰጣዋቸው በኋላ ወደ ቤቴ እጄ ነው ራሴን ማቀፍ። በዛን ሰዓት ሳምንት ሙሉ ስንፈልጋቸው ነበር አይገኙ። ልጄ የሆነ ነገር ልትሆነብኝ ነው ቶሎ ብላችሁ እስራኤል ጋር ጌስታውስ ውሰዷት ትላለች። እኔ አላቀም ኦርቶዶክስ ነበርኩኝ በሰዓቱ ክርስትና ነበርኝ። ሄርኩኝ ጌስታውስ ልክ እንደገባው ነው እግሬን ያዘው ቀድሞ። በዛን ሰዓት ፓራላይዝ ያረጋኝ ነበር ከድንጋጤው በኋላ። ጧት ላይ ለመራመድ ብቻ መድኃኒት ወስጄ ነው የመጣሁት መርፌ ተወግቼ። ከዛ ቶሎ ብሎ እንደገባው እግሬን ያዘ አልማዝ አለ እናቴን ጠራ ተፈውሳለች አለ። እነተም የዛን ቀን በድንጋጤ እሷም ተኝታ ነበር ያለችው። ወንድሜንም ጠራ ከኪንታሮት ከትልቅ ከከባድ እናንተ ከማታቁት ኪንታሮት በሽታ ተፈውሷል አለ። አሜን ብዬ ተቀበልኩ። ወደ አምልኮ ቦታ ይርኩኝ መጣው ያኛውን ጉዳይ ጨርሼ እዚ ደሞ እዛች ጋር ነበር ቁጭ አልኩት። ከጌስታውስ የመጣ ነው ወንበር ተሰጥቷል። ወዲያውኑ ነው እስቲ ከጌስታውስ የመጣችሁት ባላችሁበት ቆሙ ስንባል ስልክ ይደወልልኛል በሰዓቱ። አስቡ ሳምንት ሙሉ የሰረቀኝ ልጅ ሲፈለግ አይገኝ። ልክ እግሬ እዛ ተጸልዮልኝ እዚ እንደረገጥ አንሾሱን ስልክ አሉ አዋሪያው ሲሉኝ እሺ አልኩኝ። ስልኩን ላነሳሶ መጡ ጭንቅላቴን ያዙ። ሆኖልሻል ተሳክቶልሻል ለምስክርነት ተመልሰሽ ነው ያለኝ። ባለኝ ሰዓት ወደዛ ሄድኩኝ ክሱን ምኑን ስመሰርት ወዲህም ወዲያም ነገሮቹ ነውጥ ነበረ በጣም ሊሳካልኝ አልቻለም። አሁንም ተመልሼ መጥቼ ተንበርክኬ ያለቀስኩ ፊት ለፊት ነው ከእቴ ጋር መጥቼ ነው የተቀመጥኩት። ተነሽ ክስ ይዘሻል ቦርሳሽ ላይ አለ። አዎ አልኩት። ስሙን እስከና አባቱ ሲጠራ እኔ አይገባኝም ረስቼዋለሁ ክስ መያዜን ራሱ ቦርሳዬ ላይ። ተነስቼ ማን ነው ትለኛለች እህቴ አብራኛለች ለምስክርነት ማን ነው ስትለ እኔ አላቅም ይያልኳት እየተከራከረን ክስሽን አውጫለኝ ጣይና እና ያለ ስሙን ጠራ። ተፈርዶልሻል በቃ ተፈርዶልሻል አሁንም ተፈርዶልሻል በሰው ዘንድ ያንቺ ነገር አይሆንም በእግዚአብሔር ዘንድ ተፈርዶልሻል በእጅሽ ይገባል ሂጂ ያለ እንዳለኝም ሄርኩኝ። ሄጄ በ15ኛ ቀን ነው ከየት መጣ ማይባል ሽማግሌ ሰው ነው ከራሱ ቤተሰብ ወተወተ ሆላ ለሱ አምላክ ከዚህ በኋላ ሰውን ላላስለቅስ በሰውነት ላላልፍ ብሎ ምሎ ተባርኩ። በቃ ምን እዚህ መምጣቴን ሁሉ ነግሬ በቃ እኔ ምን ብዬ ልንገራለ አልጠራም ስሙን አልጠቅስም የዚሁ አከባቢ የዚሁ ቸርች ሰፈር ልጅ ነው። በሰዓቱ በጣም ንሳ ገብቶ ሰውየው ፊት ለወርቆ በቤተ ክርስቲያን ሽማግሌ ፊት ወርቆ ብሬን ንብረቴን መልሶልኝ ዛሬ ላመሰግን ጌታን ቆማቸው አመስግኑላስ ኢየሱስ ጌታ ነው። አጠገብ ያለውን ገፋርግና ያንተ አምላክ ይችላል በለው ንገረው ያንተ አምላክ ጣልቃ ይገባል በለው። ቅድም ስትነግሪኝ አንድ ነገር ብለሽኝ ነበር የሆነ ስልክ ሲደወል ይሄን ስልክ ቶሎ አንሺ ጉዳይሽ የሚመለሰው በዚህ ስልክ ነው አለኛልሽ። የሚገርመው እኮ እንደ ያገለገልክ ነው አባባ ድንገት ዞርልክና ለሷ ስልክ መደወሉ መታቆ እሷ ብቻ ነው ዞረ እንደዚህ አልካት። አሁን እየተደወልልሽ ያለ ስልክ አለ ስልኩን አንሺና ወጥተሽ አናግሪ ንብረትሽ ይመለሳል አልካት። ወጣ ስታናግር ስልኩ የሚመለስበት መንገድ ነው ይችላል
እሺ እንኳን ጌታ የነረዳሽ ወንድምሽስ ከመድኒያች ኪንታሮት ወንድሜ ከኪንታሮት በሽታ እናቴን በዛ ሰዓት ወርቃ ታማ ኩላሊቷን ግማሽ ያም ነበር እሷም ተፈውሳለች ወንድሜም ተፈውሷል በሳምንቱ ለምስክርነት መጥተን ሰዓት አልቆብን ነው ጥለንም ሄር ነው ብሏልም አዋሪያው እህት ወንድምሽን እናትሽን ይዘሽ ፊት ለፊት ወንበር ለቁጭ ብለሽ ተመሰክሪያለሽ አለ ዛሬ ግን እኔ የውላቸውንም ይኸው ወክዬ መጥቼ ክብር ምስጋና ያው ጌታና ምስጉኑላስቲ ይችላል ይሄ ነው ጌታ ማለት ይሄ ነው ለዋታን የዋጣው ይተፋል የታገርን ለየባ ለምን ነው የሚሰጠው ተይዞ ተከሰራ ስለየባ አስተጋይ ነው ደስ የሚለው ነገር የኛ ቤት ደግሞ ብዙ ነው ማሚ አንድ ሰው መቶ ቤተሰብ ይፈወሳል አሁን ቆይ እናቶ የለች እኮ እዚህ ሲጸልይ ወንድሞ የለን ስለ ገስታት ሚያውደ የለን ሌባውን ሌባ ነው እሷ የለመደች ጌታ ሳይሆን በጥቆማ ሰምታ መጣች ኧረ ተበል ነው ሲባል ሂጂ ተባረኩ በጌታም አይደለው መጣው እንደገባው እግርን ያዘኝ አቤት ጭንቅላቶ ብይዝ ትንብቱ ልክ አይደለም እግር ታማ ነው መራመስ ለማትሽ ማርፌ ይዛ አይመጣችም ምዘሊላቹ ስም ያለው ስም የሌለው የትኛው በሽታ ከእናንተና ከቤታችሁ ይነሳል አሜን ከቤታችሁ ይነሳል ይነሳ ከቤታችሁ ይነሳል ምርኳችሁ ይመለሳል ኃይላችሁ ይታደሳል አሜን እንኳን ደስ አለሽ ጌታ ካንቺ ጋር ነው አሁን ደግሞ ታገለግያለሽ አንድ ጉዳይ አስብ ያለው ሌላ ምስጋና አለሽ አሜን ለእናትሽ ምግቤት አላት ኮላ በኩል አያለው በየጊዜ የሚያስደግሙ ሰዎች ነው ያለው ሁሌ ከዛሬ ጀምሮ አይነሳ አሜን ቀጥሎስ ቀጥሎስ እግዚአብሔር ይክስሻል አሜን የካሳ ህይወት የካሳ ህይወት የካሳ ትዳር የካሳ ትዳር የካሳ ልጆች የካሳ ልጆች የካሳ ኑሮ የካሳ ኑሮ አንቺ ሊያዋርድሽ ፈልጎ አይነሽ ያያየ በሚያቁ ሰዎች ፊት አዋርድሽ አይደለም እግዚአብሔር ይክሰሻል አሜን እጅ ከካሳ ሰዋት መጫለሽ አሜን